Mrt Ethiopia አራተኛው የፓን አፍሪካ ስብሰባ ኢትዮጵያ ውስጥ ይደረግ ነበርና በጃንሆይ ፍቃድ ነበር የፓን አፍሪካ ስብሰባ ኢትዮጵያ ውስጥ የተደረገው በወቅቱ የውጭ ጉዳይ ሚኒስቴር የነበሩት አቶ ከተማ ይፍሩ ነበርና ለተለያዩ በአፍሪካ ውስጥ ለተጋድሎ ሲያደርጉ የነበሩ ታጋዮች ነበር የተጣሩት አሁን ለምሳሌ አንደኛው ኦሊቨር ታምቦ ተጣርቷል ሮበርት ሙጋቤ ኬኒት ካውንዳ እና ኔልሰን ማንዴላ ከተጣሩት ውስጥ ነበርና ኔልሰን ማንዴላ ወደ ኢትዮጵያም ከመጡ በኋላ ቀደም እንዳልነው ነው ሎንግ ወክ ቱ ፍሪደም በሚለው መጽሐፋቸው ላይ ስለ ኢትዮጵያ በጣም ብዙ ነገሮችን ተናግረዋል ብዙ ነገሮችም ጽፈዋል በቃላቸውም ይተናገሩት አለ መጽሐፋቸውም ላይ የጻፉት ነገር አለ አንደኛው የመጀመሪያው ድል በአራተኛው ፓን አፍሪካ ስብሰባ ላይ ወደ ኢትዮጵያ እንድመጣ ሰጠራ በህይወቴ በጣም የተደሰትኩበት ቀን የዛን ቀን ነው ይላሉ አንደኛው የሚያነሱት ነገር አሁን ሳቾ ሲናገሩ ስለ ቼኩቬራ ስለነ ማኦማኦ ስለነ ፊደል ካስትሮ ለህዝባቸው ያደረጉት ተጋድሎ እሱን እየሰማው ነው የነሱን ታሪክም ያነበብኩ ነው ያደኩትና ግን ከሁሉም ትግሎች የሚገርመኝ የኢትዮጵያውያን ትግል ነው ይላሉ በተለይ በመሳሪያ የታጠቀውን የሞሶሎኒን ጦር ታግለው የጣሉበት መንገድ በጣም ልቤን ጥሩ ስሜት እንዲሰማኝ የሚያደርግ ነውና የኢትዮጵያን ትግል ምን ጊዜ የማደንቀው ትግል ነው ልክ እንደ ከነ ቼኩቬራም ከነ ማኦማኦም ከነ ፊደል ካስትሮም በላይ ቅድሚያ የሚሰጠው ትግል የኢትዮጵያንን ትግል ነው ይላሉ በደቡብ አፍሪካ ያኔ በነበሩበት ሰዓት ላይ ሰላማዊ ትግል ወደ ትጥቅ ትግል እንዲቀየር የተደረገበት ጊዜም ነበር ያኔ እንግዲህ ወደ ትጥቅ ትግል እንዲያመራም ሲደረግ ኃላፊነቱን እንዲወስዱ የተደረጉት ኔልሰን ማንዴላ ነበሩ ያኔ እሳቸው ኃላፊነቱን ወስደው ኢትዮጵያ ውስጥ ሰልጥነው እንዲሄዱ ነበር የተነገረው በመጽሐፋቸው ላይ ስለ ኢትዮጵያ ሲናገሩ ኢትዮጵያ ከክርስቶስ ልደት በፊት ያለች ሀገር መሆኗን ከንጉስ ሰለሞን እስከ ንግስ ሳባ ድረስ ያሉትን ታሪኮች በርካታ የሚያገናኙን ነገሮች በርካታ ነገሮች ይተክሳሉ ኢትዮጵያ ብዙ ጊዜ በአውሮፓውያን እንደተወረረችና ሁሉንም እንዳሸነፈች የማሸነፍ ለነጻነት ትግል የሚያደርጉት ነገር የኢትዮጵያን ሁሉ ጊዜ እንደሚያስገርማቸው ኢትዮጵያ የአፍሪካ የነጻነትና የብሔራዊ ስሜት የተወለደባት ሀገር ነች ብለው እንደሚያምኑ በቃ ይሄ የአፍሪካ ነጻነትም ብሔራዊ ስሜትም የተወለደው ኢትዮጵያ ውስጥ ነው ብለው እንደሚያምኑ በመሳሌነትም ደግሞ የሚያነሱት ጣሊያንን ኢትዮጵያውያን ሁለት ጊዜ ማሸነፋችንን ዳንድ ትልቅ ነገር የሚያነሱታል ሞሶሎኒ በሁለተኛው እንግዲህ ከ40 ዓመት በኋላ ካዳው ጦርነት በኋላ ኢትዮጵያን መጥቶ ሲወጋ 40 ዓመት ቆይቶ ሲመጣ ያኔ እኔ 17 ዓመት ወጣት ነበርኩ ነው የሚሉት የ17 ዓመት ወጣት ሆኜ ሞሶሎኒ ኢትዮጵያ ላይ ያደረገው ነገር ፋሺስቶች ኢትዮጵያ ላይ ያደረገው ነገር ሲሰማ በጣም እስከመጨረሻው እንድጣላቸው ነው ያደረገኝና የዚህን አይነት ስሜት ጣሊያኖችን እንድጣላ ያደረገኝ ያኔ የሰሩት ስራ እንድጣላቸው አድርጎኛል እስከመጨረሻው የሚልም ነገር አንስተዋል ስለ ኢትዮጵያ በእኔ ውስጥ ሁሌ ልዩ ስፍራ ያላት ሀገር ነች የአፍሪካዊነት የዘር ሀረጌ ግንድ የተተከለባት ሀገር ብትኖር ኢትዮጵያ ነች ብለው ያነሳሉ በሂደታቸውም እንግዲህ ያው ለስብሰባው ወደ ኢትዮጵያ ሲመጡ ከጋና አክራ ተነስተው በሱዳን ካርቱም አርገው አዲስ አበባ ነበር የገቡት ኔልሰን ማንዴላ ያኔ በኢትዮጵያም ሲገቡ መገረም የጀመሩት ገና አውሮፕላን ውስጥ መግባት ሲጀምሩ ነው አውሮፕላን ውስጥ መግባት ሲጀምሩ የፓይለቱን ሲያዩት ጥቁር ነው ደነገጥኩ ነው የሚሉት ጥቁር አብራሪ እንደዛ በማየት ደነገጥኩ መደንገጥ ብቻ አይደለም ተሸበርኩም ነው እሳቸው የሚገልጹበት ይሄ ሽብር አይነት ስሜት ተሰማኝ እንዴት ይሆናል ጥቁር እንዴት አውሮፕላን ሊያብር ይችላል አዎ ይሄ በፍጹም የሚታመን አይደለም ብዬ ማሰብ ጀመርኩ ቆይቼ ግን ሳስበው ከሽብሬ ስነቃ ነው የሚሉት በመጽሐፋቸው ላይ እሳቸው ለካኛ ይሄ የደቡብ አፍሪካ ላይ የአፓርታይድ ስርዓቱ የጫነብን አስተሳሰብ ነው ጥቁር እንደዚህ አይችልም ሁሉን ነገር ማድረግ የሚችለው ነጭ ነው ጥቁርን ሁሉ ጊዜ ዝቅ አድርገን እንድናይ አድርገውናል ይሄ የአፓርታይድ ስርዓቱ በራሱና ጥቁር አብራሪን በማየት ይሄ በጣም ደስ ብሎኛል የሽብር ስሜት ግን ተሰምቶኛል እንዴት ይሆናል የሚል ነገር ጥቁር ያበራል እንዴት ያበራል የሚል ነገር ተናግሯል ከዛም እንግዲህ ከሱዳን ካርቱም ተነስተው ወደ ኢትዮጵያም ሲመጡ የኢትዮጵያ አየር ላይ ከገቡ በኋላ የበሚያዩት ነገር በኢትዮጵያ ገጽታ በተራራው በሸንተረሩ በጫካው በሜዳው ሁሉንም ያዩ ሲሄዱ ያኔ በዛን ሰዓት ማስበው ነገር ኢትዮጵያውያን ከጣሊያን ጋር ያደርጉት የነበረው የደፈጣ ውጊያን እዚህ ጫካ ውስጥ እዚህ ተራራ ላይ እየተሯሯጡ ሲያደርጉት የነበረው ነገር ይመጣብኛል ለሚሉት እና ያንን ያሰብኩ ነው ወደ አዲስ አበባ የገባሁት አዲስ አበባም ከገቡ በኋላ እንግዲህ ሂደቱን ተመልከቱ ከዛ ጀምሮ አዲስ አበባ እስከሚገቡ ድረስም ያለው ነገር በሙሉ እየተረኩት ነው ኔልሰን ማንዴላ የመጡት አዲስ አበባም ከገቡ በኋላ አዲስ አበባን የሚገልጿት አዲስ አበባ በጣም ጥቂት ያስፋልት መንገድ ያላት ከመኪና ይልቅ ደግሞ በግና ፍየሎች በጣም የሚንቀሳቀሱባት ከተማ እንደሆነች ቤተመንግስቱ እሳቸው ያረፉበት ሆቴል ራስ ሆቴል ነበር ያን ያረፉት ራስ ሆቴል እንዲሁም ደግሞ ሌሎች ህንጻዎች ደግሞ ከጆሃንስበርግ ህንጻ ጋር ደቡብ አፍሪካ ጆሃንስበርግ ህንጻዎች ጋር ሲታይ እዚህ ግባ ማይባሉ ብዙ ማራኪ ያልሆኑ ህንጻዎች እንደሆኑ እንደዚህ ነገሮችም ያነሳሉ በዛ አጋጣሚም ደግሞ እንግዲህ የአፍሪካ ህብረቱ ስብሰባ ከመደረጉ በፊት ከአዲስ አበባ ወደ ደብረዘይት መሄድ ነበረባቸው ያኔም ሲሄዱ ከኦሊቨር ታምቦ ጋር ነበር ይሄዱት ያኔ ደብረዘይትም ዘም ከደረሱ በኋላ የመንግስት ከፍተኛ ባለስልጣናት ንጉሱም በተገኙበት ነበርና ድንገት በፕሮግራሙ ላይ በጣም ከፍተኛ ድምጽ ተሰማ ነው የሚሉት በነበረው ሂደት በጣም ከፍተኛ ድምጽ ነበር የሙዚቃ ድምጽ አለ የጥሩምባው የድራም ድምጾች በከፍተኛ ሁኔታ ተሰሙ ያልታሰበ ነው ድንገት የሆነብኝ ነው እኔ እንደዚህ የጠበቅኩት ነገር አልነበረም ነው የሚሉት የዛን ሰዓት ላይ በርካታ የእግር ወታደሮች በእግራቸው የእግር ኮቴዎችን መምጣት ጀመሩ ያሁን ላይ የእግር ኮቴ የወታደሮች ነበር ረጅም የወታደሮች ሰልፍ አለ ንጉሱም ደሞ እዛው ነው ያሉት ወታደሮቹ ደሞ ያዙት ደሞ የተወለወለ ጠመንጃ ነው በሚያብረቀርቅ መልኩ ከወታደሮቹ ፊት ደሞ እየመራቸው የሚመጣው ደሞ የተወለወለ ደሞ ሰይፍም የሚያንጸባርቅ ሰይፍም ይዟል ነው የሚሉት እሱ ሄዶ በአማርኛ የሆነ ነገር ይላቸዋል ነው የሚለው ለወታደሩ የሆነ ነገር ሲላቸው በአንድነት ድምጽ አውጥተው ለንጉሱ ሰላምታ ሲያቀርቡ ይታያልና ይሄ ለኔ በጣም ትልቅ ነገር ፈጠረብኛሉ ጥቁር ወታደር አይተናል ደቡብ አፍሪካም ጥቁር ወታደር አለ የጥቁር ወታደር መሪ ግን አይቻላቅም እና ጥቁር ወታደር ከፊት ሆኖ እንደዚህ በሚያብረቀርቅ ሰይፍ ያንን ሁሉ ወታደር እየመራ መጥቶ ስርዓት ባለው መንገድ ንጉሱ ጋር መጥቶ ሰላም ሲል የተሰማኝ ስሜት የተለየ ስሜት ነው ደብረዘይት ላይ ባዩት ማለት ነው ይሄን ነገር አየው ይላሉ ከዛ በኋላም ግን ማሰብ ጀመርኩኝ ይሄን ነገር እንደው አንድ ቀን ሀገሬም ነጻነት አግኝቼ እንደዚህ አይነት ሰልፍ እንደዚህ አይነት የጥቁር መሪ ጥቁር ወታደሮችን ባየሁኝ የሚል ነገር ነው እንደውም ስሜቱን እዚህ ጋር ባዩት ነገር ሲናገሩ ራሴን አዞረኝ ነው የሚሉት ጥቁር ወታደር ከፊት ሆኖ ያንኑ ወታደር እየመራ ሲመጣ ራሴን አዞረኝ መቆጣጠር አቃተኝ የሚል ነገር ያነሳሉ እንግዲህ ይሄን ሁሉ አድርጊት ደብረዘይት ላይ ቁጭ ብሎ ሲያዩት ነበር ኔልሰን ማንዴላ ኮሊቨር ታምቦ ጋር ድንጋይ ላይ ቁጭ ብለው ያን ያክልም ያልታወቁ ሰው ናቸው ድንጋይ ላይ ቁጭ ብለው ነበር ይሄን ሁሉ ትርኢት ሲያዩ ነበርውና ከነ ድንጋይ የተቀመጡበትንም ቦታ ነው በመጽሐፋቸው የሚያነሱትና ይሄ ያስገረማቸው ጉዳይ ነበር የመጀመሪያው ጉዟቸው ላይ ማለት ነው ስለዚህ ኔልሰን ማንዴላ ራሳቸው ዞሯል እዚች አገራችን ኢትዮጵያ ላይ መጣው ልክ ከዚቹ ከጀመርክልን ከድንጋዋ ተከተላለ ፕሮግራሙ ምርጥ ኢትዮጵያ ጣቢያው ደሞ አዋሽ 90.7 FM ነው በምን ጊዜ ምርጥ ሰዓታችን ማንዴላና ኢትዮጵያ የነበራቸው ግንኙነት የምን ጊዜ ምርጥ ጉዳዮች ያነሳን ነው እንግዲህ ከዚህ በፊት ብዙዎቻችን ማናቀው ማንዴላ ሜሪ አርምዴን ክራር ይሰሙ እንደነበር ለሜሪ አርምዴ ክራር ፍቅር እንደነበራቸው ተስፍሽ ነግሮናል ሌሎችም አስገራሚ ታሪኮች እየነገረን ነበር እንግዲህ ጥቁሮች መኪና ፕሌን አውሮፕላን ሲያበሩ በጣም እንደተደነቁ ወታደርም ሲመራ እንደተደነቁ ነግረን ነበር እኔ ከዚህ በፊት ጥቁሮች ደቡብ አፍሪካ ውስጥ ሳቸውም ትሬቨርን በመጻፋቸው ይጠቅሱታል ጥቁሮች ክልሶች አሉ አይደለ ጥቁርና ነጭ ሆነው የሚወለዱት እነሱ በየአመቱ ነጭ የመሆን ፈተና ይፈተኑ ነበር እሱም ፕሮግራማችን አስተናውና ከፈተናዎቹ መካከል ምን ይጨምራል መሰለ ጸጉር ውስጥ እርሳስ ይቀመጣል እሺ ያ እርሳስ ወደቀ አልወደቀ ከወደቀ ጥቁር ነው በቃ ጸጉሩን እዛው ራሱ መያዝ አልቻልከም ብራውን ጥቁር ስራ ተብሎ ይታሰባል በቃ ብራውን ሆነ ተቀራለ ያለ በለዛ ግን እርሳሱ ከሾለከ ጸጉሩ ልጫ ሆኗል አንዱ ክራይቴሪያ እሱ ነው እና ሌሎችም ክራይቴሪያዎች አሏቸው አፓርታይድ እንግዲህ አሁን የዘር መድሎ ምን ያህል አስከፊ እንደሆነ ነው ይሄ የሚያሳየንና ቀጥል ወደ ማንዴላ ጉዳይ በዚህ በያፓርታይድን ጉዳይ ማንሳት የፈለኩት አዎ ሳቸው እንግዲህ ያንን የደብረ ዘይት ላይ ሆኖ አዎ ያዩትን የወታደሮቹን ሰልፍ ሳይው አናታቸው እንደዞረ አዎ ነግረናል እንግዲህ እሺ እንቀጥለው ግን ትልቅ እድል ነው በነገራችን ላይ አይደል እንደዚህ አይነት ተጽኖችን ማየት አለ መቻል አሁንኛ ብዙ ትኩረት አንሰጠውም እንጂ በቀኝ የተገዙ ሀገራት በጣም ከነጭ ጋር በተያያዘ ትልቅ የራስ መተማመን ችግር አለባቸው ብዙ ሀገራት አሁንም ጥቁር ነጮች ብቻ የሚገቡባቸው ቤቶች ብዙ የአፍሪካ ሀገራት ላይ አለ እኛ ሀገር ግን እንደምታዩን ነጭም ይኑር ጥቁርም ይኑር አብረን ነው ምንስተናገደው እንደፈለግንም ነው ይሄ ያለችን ሳንቲም ሰብስበ አዎ አላንስም ከማንም አላንስም ብለ ታግለህም ቢሆን ትገባለህ አዲስ ቤት ተከፈተ ካልክ ትገባለህ እሱ ትልቅ በገንዘብ የማይገዛ ነው ትልቅ ነፃነት ነው አዎ